ሚስሽን ትንሽ ዝግ አድርጊ። ግራ የተጋባ ስሜት ነው የሚሰማው። እጥማት ነው ሳያስፈልገው። አርፈህ ብትቀመጥ ይሻላል። ማርኝ በየሻለው ሞት ብሻለ ማርኝ በየሻለው ጎዳ ብሻለ ሆኖ ስህተትን ማይሰራ የለም ያንድ ቀን ጥፋቴን በማሪን ግድ የለም ሆኖ ስህተትን የማይሰራ የለም ያንድ ቀን ጥፋቴን በማሪን ግድ የለም ስሜ ሱራፌል መልካሙ ይባላል። የሆህተ ጥበብ አክቲንግ አካዳሚ መስራችና መምህር ነኝ። በማስተማሩ ዓለም ውስጥ 8ኛ አመቴን ይዣለሁ። ከዚህ በፊት ወጋገን ኮሌጅ 2 አመት፣ ሎሬት ትምህርት ቤትን መመስረትና እዛ 2 አመት፣ የማለዳ ኮከቦች ትምህርት ቤት ውስጥ በማስተዳደርና በማስተማር 2 አመት እዛ አገልግያለሁ። አሁን ደግሞ ይሄንን ሆህተ ጥበብ አክቲንግ አካዳሚ የተሰኘ ተቋም ከፍቼ እየተንቀሳቀስኩ እገኛለሁ ማለት ነው። ሆህተ ጥበብ አክቲንግ አካዳሚ የሚገኘው እዚህ ፒያሳ ሶራምባ ሆቴል አጠገብ ነው የሚገኘው። እዚህ ማዕከል ውስጥ የሚገኘው አዳራሽ ውስጥ ነው ስልጠና የምንሰጠው። በትምህርት ቤታችን ውስጥ የምንሰጣቸው ስልጠናዎች በትወና፣ በድርሰት አጻጻፍ፣ በዳይሬክቲንግ፣ በቲያትርና በፊልም ጥበባት በሁለቱም መስክ እንሰጣለን። እንዲሁም ደግሞ በሞዴሊንግ፣ በሙዚቃ መሳሪያ መጫወት፣ በቮካል ኤክሰርሳይሶች ስልጠና እንሰጣለን ማለት ነው። በኪነ ጥበቡ ዓለም ውስጥ ያሉት ሁሉም ፍላጎቱ ያላቸውና ራሳቸውን መለወጥ የሚፈልጉ ሰዎች በአጠቃላይ መጥተው የሚለወጡበት ቦታ ይሆን ዘንድ ነው ተዘጋጅተን እየሰራን የምንገኘው። እርግጥ አገኘሾ አገኘች ይሉኛል አገኘች ይሉኛል። እስኪ አገኘች በድሎ ሄዶ ደስታ መች ይገኛል ደስታ መች ይገኛል። እስኪ የተዋናይ መሳሪያዎችንና እንዲሁም ደግሞ የስቴጅ ኤሪያና ቦዲ ፖዚሽንን በደንብ ተመልክተናል። ቦዲ ፖዚሽን በስንት ይከፈላል ብለናል? በአምስት አይደል? ዋናው በአምስት ይከፈላል። ሲከፋፈል ስንት ይሆናል አለ? ስምንት ይሆናል። ስምንት ይሆናል ያልንበት ምክንያት ምንድን ነው? ግራና ቀኝ የምንሰጣቸው የአቋቋም ሂደቶች ስላሉ ነው። ተዋናይ መድረክ ላይ ሲቆም የሚቆመው አቋቋም በልዩነት የሚሰመር አንዱ ከአንዱ ከፍ የሚል አንዱ ከአንዱ የሚበልጥ ስለሆነ አቋቋሙ ከስሜቱ ጋር ተዋህዶ እንዲሄድ የሚቆመውን የአቋቋም አይነት በሚገባ ማወቅ አለበት ብለናል አይደል? ስለዚህ ቦዲ ፖዚሽን አምስት ነው ብለን ስናወራ ምን ምንድን ናቸው? እሺ፣ የመድረክ አቋቋሞች በዋናነት በአምስት ይከፈላሉ። ተንተን ስናያቸው ደግሞ በስምንት ይከፈላሉ። ስምንቱ የመድረክ አቋቋም የምንላቸው ፉል ፍሮንት ወይም የፊት ለፊት አቋቋም፣ ኳርተር ቱ ራይት። ስምንቱን ነው እየነገርከኝ ያለው አምስቱ? እሺ፣ ኳርተር ቱ ራይት ወይም ከፊል ፊት ለፊት አቋቋም ወደ ቀኝ፣ ኳርተር ቱ ሌፍት ወይም ከፊል ፊት ለፊት አቋቋም ወደ ግራ፣ ፕሮፋይል ቱ ራይት የጎን አቋቋም ወደ ቀኝ፣ ፕሮፋይል ቱ ሌፍት የጎን አቋቋም ወደ ግራ። ትምህርት ቤቱ ከተቋቋመ አምስተኛ ወሩን ጨርሶ ወደ ስድስተኛ ወሩ እየመጣ ነው። በሚያዝያ 30 ላይ በዓለም ሲኒማ ደማቅ በሆነ መርሃ ግብር አስመርቀነዋል።
እንግዲህ የምታያቸው ተማሪዎች እዚህ ይገኛሉ። በጣም ታለንትድ የሆኑ ናቸው። ራሳቸውን መቀየር የሚፈልጉ ናቸው። እኛም ደግሞ ፍላጎታቸውንና ነጋቸውን በማሰብ የሚፈልጉበት ቦታ ይደርሱ ዘንድ እያገዝናቸው እንገኛለን። ያንንም አበረታቻ ይሆን ዘንድ ዓለም ሲኒማ ላይ ትምህርት ቤቱን ስናስመርቅ ለተማሪዎቻችን የአመቱ ምርጥ ወንድ ተዋናይና የአመቱ ምርጥ ሴት ተዋናይትን ሸልመናል። የዋንጫ ሽልማት አዘጋጅተን ማለት ነው። 5 ወሩን ሙሉ ደግሞ እየተመላለሱ በየሳምንቱ ፐርፎርም ያደረጉና የቀሩት 9 ልጆችን በ3 ቲም ከፍለን የወርቅ የብርና የነሐስ ሜዳሊያ ሸልመናቸዋል። የአመቱ ምርጥ ወንድ ተዋናይ ከቲም 3 ለተተኪዎችና ለአዲስ ጀማሪዎች በጣም ተስፋ የሚሰጥ ትምህርት ቤት ነው። ትምህርት ቤቱ ፍላጎትን እንዲሁም ተሰጥኦን በማበረታታት ሁሉም ነገውን እንዲመለከትና የፈለገበት ቦታ ላይ እንዲደርስ እየሰራ ያለ ተቋም ነው። ስሜ አበበሽ ተምትም ይባላል። የመማረው ተጥበብ አክቲንግ አካዳሚ ነው። ተጥበብ አክቲንግ አካዳሚ የመማረው ትወና፣ ዳይሬክቲንግ እና ስክሪፕት ራይቲንግ ነው የመማረው። አድራሻችንም ፒያሳ በሱራምባ ሆቴል አጠገብ ይገኛል። እዬ አፎ አይደል? አይ አይ ትያልማስ ከኔ ውጭ ሌላ ሰው ማንበብ የሚችል አይመስላቸው። የውሃ ፔን አንብቢልኝ ማለት እኮ ነው የጠሩኝ። የተፈጠረ ችግር አለ እንዲያበራ? በፊት ብዙ ቦታዎች ላይ ክበባት ላይ ምናምን ሰርቼ ነበረ፣ ግን እዚህ ከመጣሁ በኋላ ብዙ ነገሮችን አውቄያለሁ። ማለት በፊት ስለ ዳይሬክቲንግ፣ ራይቲንግ፣ ድርሰት አጻጻፍ ምናምን ምንም የማውቀው ነገር የለም ነበረ። እዚህ ከመጣሁ ግን እነዛን ነገሮች አውቄያለሁ። ስለ መድረክ አጠቃቀም እንዴት መተወን እንዳለብኝ፣ መድረኮቹን እንዴት መያዝ እንዳለብኝ እነዛን ነገር እዚህ መጥቼ ማወቅ ችያለሁ። እባክህ ተነስ የምነግርህ ነገር ነበረኝ። ተነስ የፍቅርህን ምላሽ እኮ ይዤ ልመጣው። እባክህ ታች ዘውትር ወደ እኔ የመጣ ትዝታሽ ዘወትር ወደ እኔ የመጣ እፎ የምልበት ሕይወቴ ጊዜያታ እፎ የምልበት ሕይወቴ ጊዜያታ ትዝታሽ ዘወትር ወደ እኔ ስሜ ሚዛን ሀፍቱ ይባላል። የምማረው በሆተ ጥበብ አክቲንግ አካዳሚ ነው። እዚህ ጊዮርጊስ ፒያሳ አካባቢ በሚገኘው ግቢ የምማርበት ዘርፍ በትወና፣ በዳይሬክቲንግ እና ስክሪፕት አጻጻፍ። ከዚህ በፊት የነበረኝ ችሎታ ያው እንደ ማንኛውም ሰው ስለ ቲያትርም ሆነ ስለ ፊልም፣ ስለ አጻጻፍ፣ ስለ ዳይሬክተር ትንሽ ዝም ብሎ ትንሽ እውቀት ነበረኝ። ግን እዚህ ከገባ በኋላ ራሴን በጣም እንትን አርጌያለሁ፣ በጣም አጎልብቻለሁ ብዬ አስባለሁ። በጣም ብዙ ነገር ተምሬያለሁ እዚህ። እንዴት መተወን እንዳለብኝ፣ የፊልም አተዋወን ምን አይነት እንደሆነ፣ የመድረክ አተዋወን ምን አይነት እንደሆነ ለይቼ እንዳቀረቶኛል ይሄ ትምህርት ቤት። እንዴት ስክሪፕት መጻፍ እንዳለብኝ፣ እንዴት ዳይሬክት ማድረግ እንዳለብኝ ተምሬያለሁ እዚህ ከመጣሁ በኋላ።
ችግር ተፈጥሯል። ባታገኛቸው ነው እንጂ ጠንካራ ስክሪፕቶች ውስጥ እንዳልመጣ ይህን ያገምጠ ተማ አይደለም። እኔ ሳልክ ተምቋል አስወግድት። ልጆቹ ላይ ያለው ተስፋ እኛ እንድንሰራና እንድንበረታታ የሚያደርግ ነው። በደንብ ጨክነን ማውጣት ያለብንን ነገር አውተን ኃይላችንንም ተሰጧችንንም ችሎታችንንም በአጠቃላይ ባለሙያዎችንም እገዛ ይዘው ማደግም ይችሉ ልጆች ናቸው። እንደተመለከታችሁ በጣም ባለ ተሰጦች ናቸው። ነጋቸውን ምንናፍቅላቸው ልጆች ናቸው። ስለዚህ እነዚህ ልጆች የሚደርሱበት ቦታ እዚህ ጋር የሚቆም አይደለም። ምናልባት በህይወት መካከል ስንኖር ብዙ ነገሮች ሊያጋጥሙ ይችላሉ። እነዛ እንከን ካልሆኑ በስተቀር ትምህርት ቤቱ የሚፈልጉበት ቦታ ላይ እንዲደርሱ ያቅሙን ያህል ይጠራል። ልጆቹም ምንም በማያከራክር ደረጃ ትልቅ ቦታ ይደርሳሉ። ለዚህ ምስክር የሚሆነው በሚያዘጋጇቸው የቲያትር ፌስቲቫሎች እና የምርቃት ፕሮግራሞች ላይ የምንጠራቸው አንጋፋ ሰዎች አሉ። ለምሳሌ በእኛ ሀገር ደረጃ በጣም ብዙ ፊልሞችን ዳይሬክት ያደረገ እና ሁላችንም የምንወደውና የምናከብረው ዳይሬክተር ሄኖክ አየለ በመድረክ ላይ በመቆም የነገ ተስፋቸው ትልቅ እንደሆነ ነግሯቸዋል። ያ ማለት በጣም የንስር አይን ባለው ዳይሬክተር ይህ ኮሜንት ከተሰጣቸው እነዚህ ልጆች አሁን ካላቸው ችሎታ ላይ ልፋት፣ ጥረት እና ብርታትን ቢጨምሩበት ነጋቸው ፀሐይ እንደሚሆን ምንም ጥርጥር የለኝ። ጓድ አሁን አንተ ለማድረግ ያሰብከውን ነገር እኔ ብዙ ጊዜ ለማድረግ አስቤ አልቻልኩ። እባክህን ጓድ እባክህ ተኩስና እኔንም ቀለበት ገላግለኝ። የአእምሮ ሰላም ስጠኝ ጓድ እባክህን እባክህን ተኩስ ጓድ ተኩስ። በደስታ ደህና ሁን ጓድ። ገሃነም እንገናኝ።